ተመልካቾቼ አሁን የምገኘው በደቡብ ወሎ ቃሉ ወረዳ ከኮምቦልቻ ከተማ ትንሽ ራቅ ብሎ የሚገኝ አርዲቦ ሃይቅ አካባቢ ነው። በነገራችን ላይ የተጠና ወይም ደግሞ ሃይቁ ምን ያክል ርዝመት አለው ምን ያክል ጥልቀት አለው የሚለውን ነገር መረጃ አላገኘውም። ነገር ግን ከአካባቢው ነዋሪዎች ጋር ቆይታ ማድረግ ነው የሚሆነው። እንግዲህ ባህሩ ከርዝመቱ በጣም ትልቅ ነው። ይታወት ነው ከሃይቅ በርዝመቱ ይበልጣል። በስፋቱ ደግሞ ዝቅ ይላል። እንግዲህ ሳይዱ ማለት ነው። እንግዲህ ባለሙያዎች ናቸው ጥርጥር ነው። እኛም እውነተኛውን መረጃ ለመናገር ትንሽ ይከብዳል። መሀል ላይ ሲደርስ 1000 ሜትር ርቀት አለው ነው የሚሉት። ከኮምቦልቻ ከተማ በቅርብ ርቀት ላይ የሚገኘውን አርዲቦ ሃይቅን ጥቂቶች በስም ብቻ ያውቁታል። አንዳንዶች ደግሞ በእግረ መንገዳቸው አየት አድርገውታል። አብዛኛው ሰው ግን ከነጭራሹ ማያውቀው። እንግዲህ ተኮምበልሻ ባስተማሪም ምክንያት ምንም አርዲቦንን እያለ ይመጣሉ። አይተው ሀላ ውሃ ዳር ይመለሳሉ። የሚመጡ መምህራኖች፣ ነርሶች ምናምን እንደው ካና ከኮምቦልቻ ዝም ብሎ አንዳንድ ልጆች መጣ ብሎ ያውታል እንጂ ለኛ ያህል ነው ተብሎ ለቱሪስት የተገኘም ነገር የለም። እስካሁን የሚታየም ነገር የለም። አምባሰል ወረባቦን እንዲሁም ቃሉ ወረዳን የሚያዋስነው አርዲቦ ሃይቅ ከኮምቦልቻ ከተማ ከ20 ኪሎ ሜትር ባልበለጠ ርቀት ላይ ይገኛል። እዛው ቦታው ላይ ባይሰራም ስያሜውን በመዋስ አርዲቦ የተሰኘ ፊልምም ተሰርቶበታል። የቦታው ተፈጥሯዊ ሁኔታ ለመዝናናት የሚጋብዝ ቢሆንም አሁንም መዝናናትን ለሚፈልጉ ሰዎች እንደ አንድ አማራጭ ሆኖ መቅረብ ግን አልቻለም። ይባስ ብሎም የአሳ ሀብቱ የመመናመን ስጋት ተጋርጦበታል። የተወሰነ የአርዲቦ አሳ አስጋሪዎች ማህበር በሚል የተወሰኑ ሶስት ጀልባዎች መጡ። ላሜራዎች በማህበራስ እነዛ ራይቶ ሲሰሩ አሁን በግል ግን ላሜራዎች እያስቀጠቀጡ አሁን የተወሰኑ ነበሩ። አሁን ግን ጭራሻቸውም ድራሻቸውም የጠፋው እነዛም የተሸጡ ነው። የአሳ ምርቱ እየቀነሰ መጥቷል። የለም አንደኛ የመራቢያ ጊዜው ከሚያዝያ 30 እስከ ሰኔ 30 ወይም ሐምሌ 30 ድረስ ነበር። ያ የለም መንግስትም ልቅ ስላደረገ አሁንም ያው እየጠፋ ነው። በዛ ምክንያት አሳዎቹ ምርታቸው ቀንሷል። ሁለት አይነት የአሳ ዝርያ ነበረው፣ ጥቁር አሳና ነጭ ቆሪሱ የሚባለው ማለት ነው። እነዛ አሁን እየተመናመኑ ነው ያሉት። የሉም የተሻሻለ መሳሪያዎችን ማቅረብ መግዛት ወይ ደህና ባለሙያ መጥቶ ካፒታል ያለው ገበሬው ጋር ተመሳስሎ መብላት እየዋጣ ማንኛውንም ነገር የተሻሻለ መሳሪያዎች ቢመጡ ገበሬው እያሻሻለ ይበላል፣ እያሻሻለ ይሸጣል። ትኩረት የለውም። 17 ኪሎ ሜትር 18 ኪሎ ሜትር ነው። ምንድን ነው ለውጡ? ከወረዳው ማለት ነው። ይህ ለውጥ የለውም እና እንጂ የሚሰራለት ነው እንጂ ያጣው ደግሞ ወረዳው የሚሰራበት ምን ትርጉም አለ? ለውጥ የለውም። አሁን ምንም ትርጉም የሌለው ስለሆነ በዛ መልክ ነው አለዛ እንጂ ቀበሌውም ቢሆን ቦታው በጣም ደስ የሚል ቦታ ነው። ከላይ የምታዩት የመጣችሁበት ደስ የሚል ቦታ ነው። ንዑስ ቀበሌው ዋና ቀበሌው አርዲቦ ነው የምጠራው ግን የምታየው ነው። ይህንን አካባቢ ይዞ እውቅና የሰጠው አንድም አካል የለም። ፋሽስት ኢጣሊያን በአካባቢው ሰፍሮ በነበረበት ዘመን አርዲቦ ሐይቅን ከሎጎ ሐይቅ ጋር በማገናኘት ለሃይድሮኤሌክትሪክ ማመንጫነት እንዲሁም ለመዝናኛ አገልግሎት እንዲውል አቅዶ የነበረ ቢሆንም እስካሁን ግን ለመዝናኛም ሆነ ለቱሪስት መዳረሻነት እያገለገለ አይደለም። የወረዳውን ባህልና ቱሪዝም ጽሕፈት ቤት ጠይቀናል። የአርዲቦ ሐይቅን በተመለከተ አርሶ አደሩ ከዚህ በፊት ይጠቀም በነበረበት መንገድ ለእርሻ ስራ ለመስኖ ከመጠቀም ባሻገር የቱሪዝም ፕሮሞሽን ስራ ተሰርቶበት የሚጠበቅበትን ያክል ጥቅም እየሰጠ ነው የሚል እምነት የለኝም። ኢቭን እዛው ሎጂ ሰርቶ አሳን ወደ ምግብነት የሚቀይርበት ሁኔታ ተመቻችቶ ሰውን ለሪፍሬሽመንት የሚጋብዝበት ሁኔታ ቢፈጠር ቁጥር አንድ ግብአት ይሆናል ብዬ የማስበው የአሳ ምርቱ ነው። ከዛ ባሻገር አካባቢው ለሪፍሬሽመንት ምቹ ነው። በዚህ ጊዜ በአጭር ጊዜ ይህን ለውጥ ማምጣት ይቻላል ተብሎ በእኛ ጽሕፈት ቤት አቅም ብቻ የሚነገር ነገር አይኖርም። ኢንፍራስትራክቸሩን የሚመለከት ራሱን የቻለ ሴክተር አለ። ኢንፍራስትራክቸር ስንል እንግዲህ ከመንገድ ባሻገር የንጹህ መጠጥ ውሃ፣ የመብራት፣ የእነዚህ አቅርቦቶች ሊሆን ይችላል። ከዛ ባሻገር ደግሞ የአሳ ምርቱን ከህገወጥ አሳ አስጋሪዎች ለመከላከል የሚሰራውን ስራ በተመለከተ የሚመለከታቸው ሴክተሮች አሉ። እነዚህ ሴክተሮች በአጭር ጊዜ በቱሪዝም ትራንስፎርሜሽን ምክር ቤቱ አማካኝነት እየተገናኙ እየመከሩ ሐይቁን ከችግር እናውጣው የሚል ኮንሰንሰስ ላይ ከተደረሰ ብዙ የሚያስቸግር ነው ብዬ አልወስድም። ከዛ ባሻገር ግን ለተወሰኑ አካላት ብቻ ስራው የሚተው ከሆነ ችግሩን እያወራ ነው እንቀጥላለን እንጂ መፍትሄ ማምጣት አይቻልም ማለት ነው።